የተከሰተው የነበረው ከቀደም ብሎ ተናግሯል። እዚህ በስኳት ስራ የታወቀው ብስራት አማረ የሚባለው ሰውና አሁን ደግሞ እሳቸውን እንደነገሩን ደብረጽዮን ገብረ ሚካኤል ነው። ሌላ ደብረጽዮን ገብረ ሚካኤል አንድ ሊታወስ የሚገባ ነገር አለው። የህወሓት መከፋፈል በ2005 ከመጀመሩ በፊት ወያኔ ከገባ ጀምሮ ኢትዮጵያ ውስጥ የኢትዮጵያ የደህንነት ሚኒስቴር ምክትል ሚኒስቴር ሆኖ አገልግሏል። ይህ ሰው ከዚህ በፊት በኤርትራ ሶሪያ አጋጥሞኝ ነበር እና ያ ሰው ዛሬ ህይወት የለም። የደምሂት የሚባለው ድርጅት ኃላፊ የነበረ ፍስሐ የሚባለው መሪ ነው። እሱ እንደነገረኝ ፕሮፌሰር አስራትን የፕሮፌሰር አስራትን ቦርሳ በጆዮች ያስቀማና ፕሮፌሰር አስራትን የውሸት ፊርማ የደብረብርሃን እስር ቤት እንዲሰሩ አድርገዋል ብሎ ፊርማ የውሸት ፊርማቸውንና ማተማቸውን በመውሰድ ፕሮፌሰር አስራት እስር ቤት እንዲገቡ ያቀናበረ ሰው የደህንነት ሰው እንደሆነ የወያኔ የደህንነት ሰው እንደሆነም ማረጋገጫ ያለውኝ። እንግዲህ ፈዳያን የሚባለው ነገር በአጠቃላይ ስትወስድው የአንድን ድርጅት መርህ የሚቃወሙ ሰዎች ካሉ እነዛን በአስተሳሰብ ወይንም እነዚህን ሰዎች በመለወጥ የሚደረግ ሳይሆን እነዚህን ሰዎች በማጥፋት ወይም ስራ ላይ የተሰማሩ ሰዎች እንደማለት ነው። እና እንዴት ነው ሰዓታችን ሁለት ደቂቃዎች ላይ እንደው አቀራርበን